Good morning. የዛሬውን ሃሽታግ ታይም ፕሮግራማችን መጀመርላችሁ ገና ከእንቅልፌ ስነሳ ነው። ዛሬ በጣም ደስ ብሎኛል። ሰሜን ተራሮች ከአዚዝ ጋር ልሄድ ነው። ሶ አሁን ሻወሩን አምጥተና ከዛ ፓክ ማድረግ እንጀምራለን። አብረን ፓክ እናደርጋለን። ገና ፓክ አላደረኩም ባይ ዘ ወይ። ያ ፓክ ማድረግ እንጀምር ነው አሁን። በጣም እንደሚበርድ ሰምቻለሁኝ። ስለዚህ ወፈር ወፈር ያሉ ነገሮችን ነው ፓክ የምናደርገው። እንደውም በረዶ ሁላ ይሰራል አሉ። የሚያምር ደግሞ ሰንራይዝ አለ ኳላችን። ከአዚዝ ጋር ደግሞ ተገናኝተናል አሁን ኤርፖርት። በጣም ሰላም ሰላም። ወደ ሰሜን ተራሮች ነው ራስ ታይም ሸክድ ያለው ከመሬቱ ከፍ ያለው ወደ ተራሮ ነው። ጎንደር አጼ ቴዎድሮስ ኤርፖርት ደርሰናል። ጎንደር ኤርፖርት ካረፍን በኋላ መኪኖቻችንን ይዘን ጉዟችንን ወደ ሰሜን ተራሮች አደረግን። ከጎንደር ወደ ሰሜን ተራሮች ከአራት እስከ አምስት ሰዓት ድረስ ይፈጃል። እኛም መንገዱን ጀመርነው። በጎንደርና በሰሜን ፓርክ ማለት የምትገኝ አንዲት ከተማ ማገኘን። ትንሽ እግራችንንም ለማፍታታት ያለውንም ገበያ ለማየት ወረድን። አሁን ቀዳሚ ገበያ መተናል። ደባርቅ ከተማ ማለት ነው። እዛ ሰሜን ተራሮች ሲሄድ በጣም ስለሚበርደኝ እንትን አልያዝኩኝ፣ ስካርፍ አልያዝኩም እና ልገዛ መጣሁ ማለት ነው። ሽርጤን ገዝቻለሁ። እንደ ስካርፍም እገለገልበታለሁ ለብርዱ ማለት ነው። አሁን በቃ ከደባርቅ ወጥተን መንገድ ልንጀምር ነው ወደ ሰሜን ተራሮች። 30 ደቂቃ ምናምን ነው ከዚህ። አዎ ልጀምር ነው መንገድ። ደባርቅን አልፈን 22 ኪሎ ሜትር እንደተጓዝን የሰሜን ፓርክ እናገኛለን። ሰሜን ፓርክ በውስጡ ብዙ ብርቅዬ እንስሳትን የያዘ ሲሆን እንደ ጭላዳ ዝንጀሮ፣ ቀይ ቀበሮ፣ ድኩላ፣ ሰሳ፣ የምኒልክ ድኩላን የያዘ ሲሆን ወደ ተራሮቹ ስናቀና በመቶዎች የሚቆጠሩ ጭላዳ ዝንጀሮችን ተመለከትን። ሶፊ ለፊት ከነባቹ ልክ እንዳመሰው ነው ያወጡ እንደዚህ ነካል። ኦኬ ግን አይተናኩሉ ማለት ነው። አይተናኩሉ ለማንኛውም ልንገርሽ፣ ለማንኛውም የሆነት ከተቋጡ ከመጡ በምንም ታምር እንዳትሮጪ እንዳታያቸው። ወፊት ለፊት አንገትሽን ደፊ። አሁን ይኸውልሽ ወንዱ ተናዷል አጥቶ ደብሮታል። ለምንድን ነው የደበረው? አላቅም ወይ ሚስቶቹ አለ ወይ በዛ ነበት አላቅም። ብቻ አንገትሽን ደፊ አጥያቸው። ኦኬ ግን ቆይ ከካየናቸው የጮ ከመጣ አንገትሽ መድፋት ነው። አንገትሽ መድፋት ግን ይተናኩላል። ተናኩል ተንኩል አቅም ይጮ ሊያስፈራ ነው። ባይ ዘ ወይ ያኛው ጭላዳ እሱን ተይው። ዊኒ ተረብክ ያኛው የሚጠብቃቸው ነው መሰለኝ። አዎ ነይ ተጠቁሙላ እያየኝ ነው። እሺ ስለዚህ አሁን እንዳያችሁት ከሆነ በመኪና እየሄድን ጭላዳዎችን አየንና ወረድን ማለት ነው ልንቀርጽ። ኦኬ ደረታቸው ላይ ቀዩ ፓርት ምንድነው? የወንዶቹ ደረታቸው ነው አይደል? የሴቶቹስ? ጭላዳ ዝንጀሮ እዚህ ሰሜን ተራሮች ላይ ከየትኛውም ቦታ በብዛት የሚገኙ ሲሆን ቁጥራቸውም ከ20,000 በላይ ይደርሳል። እዚህ ሰሜን ተራሮች የሚገኙ ጭላዳ ዝንጀሮች ከሌሎች ጭላዳ ዝርያዎች የሚለያቸው ሳር በል በመሆናቸው ነው። ወደ 99% የሚሆኑት ሳር በል ሲሆኑ 1% የሚሆኑት ደግሞ ትናንሽ ነፍሳትንና ስላትሎችን ይመገባሉ። ስለዚህ አሁን ሙሉ እንትኑ ፓርኩ እንደዚህ ነው። ጭላዳ አይ ጭላዳ አለ ዋጋ አለ። ቦታ አላቸው? ስፔሲፊክ የሆነ ቦታ ይላቸው? ክሊፍቱን ዘይሽ ክሊፍት ላይ ነው የሚያድሩት። ማታ ሊዮፓርድ እና ከመጣ ይበላቸውና ክሊፍት ላይ የሚያድሩት ቅንቅን ሳር ላይ እንደዚህ ይበላሉ። ኦኬ እና ጭላዳ ምንድነው? ባቡን አይደለም ሞንኪ አይደለም ከሁለቱ መሃል ያሉት። ኦኬ
ወይ ጦጣ ናቸው ወይ ባቡን ግን ከሁለቱ መሃል ያሉት እንትናቸው ቬጀቴሪያን ናቸው። የአዋሻ ናቸው ዝንጀሮቹ ስጋ ምናምን ይበላል እነዚህ አይበሉ እና ኢትዮጵያ ውስጥ ብቻ ነው የሚገኙት። መጠጋት ምንችል አይመስለኝም እየፈሩ ነው። ሂድ እንሂዳ በቃ እሺ ትንሽ አብረናቸው ለምስኛው ጋር ልክ እንደነሱ ከነሱ ጋር መመሳሰል ያለብሽ ላይክ ድምጻቸው እንደዚህ ሲያወጡ አላርት ሲያወጡ አንቺ መጠንቀቅ አለብሽ ለምንድን ነው ያወጡት እና እንደዚህ ይላሉ። ይኸውልሽ ካርድ ሲሰጥሽ በረንብ ያችሽ ወንድ ነው እንዲህ ካለሽ ችግር አለ ማለት ነው። በጣም የሚገርም ነገር ልንገርሽ፣ ሲሞትባቸው ልጆቹ ለአንድ ወር ሪሶርት ይይዙታል። ሬሳዎችን ሬሳዋን በቃ ይጥሏቸው ሞተው ህጻናቶቹ ናቸው እነዛ። ጭላዳ ዝንጀሮች ከቦታ ቦታ ሲንቀሳቀሱ በቡድን የሚሄዱ ሲሆን በአንዱ ቡድን ከስምንት እስከ አስር ሆነው ይጓዛሉ። ወንዶቹ የቡድኑ መሪ ሲሆኑ በክብደት ወደ 65 ኪሎ ሲመዝኑ፣ ሴቶቹ ደግሞ 15 ኪሎ ይሆናሉ። ይኸውልሽ ተቆጥ ነኝ እዚህ ጋር ኦ ማይ ጋድ ወንዱ እየጠበቀ ነው አይደል? አዎ ቆቆሙን ድሰል በጣም አትንቀሳቀሽ መጣ አትንቀሳቀሽ ጂግ በጣም እድለኛ ነሽ ዋይልድ ላይፍ ላይ እውነት አመጣጡ ያስፈራ ነበር። አዎ ያስፈራ ነበር ፈራሁት። አሁን ዝም ብሎ ጸጥ አለ ፍረሳን ኤክስፒሪየንስ ነበር። እኔ እንደውም እንደዚህ ዝንጀሮ ፈራለሁ ብዬ አላሰብኩም ነበር፣ ግን ትንሽ ያፈጥብን አባውራው ነው መሰለኝ። ግን እኛ ስንረጋጋ ይሻላል። ተረጋጋ። አዎ ረሳን ከዛ። ሰሜን ፓርክ በሰሜን ምስራቅ ጎንደር በአማራ ክልል ይገኛል። ከጎንደር ወደ 120 ኪሎ ሜትር ርቀት ላይ ሲገኝ ባለው የተፈጥሮ አቀማመጡና በተፈጥሮ የዱር እንስሳቶቹ ኢትዮጵያ ውስጥ ካሉት ፓርኮች በቅድሚያ የሚጠራ ፓርክ ነው። እንደለላለላ እንደለላ እኔ ለሷ ፍቅር አጣው መላ እንደለላለላ በሰንደላ አንቀልባ ወንድ ልጅ ያዘሽ እስቲ ወዲደን ወዲህ ተመለሽ እኛም ደስ ይበለን ሰዎቹም ይዩሽ ስንዴለላለላ ስንዴለላ እኔ ለሷ ፍቅር አጣው መላ አዲስ አበባ ጎንደር በፕሌን መጣንና ከዛ ከጎንደር ደባርቅ ጋር ምሳችንን በላን። ከዛ እዚህ ተገኝተናል። በነገራችን ላይ ከጎንደር እዚህ ድረስ 120 ኪሎ ሜትር አካባቢ ነው የተጓዝነው። ሶ መንገድ ላይ ሆነን የተለያዩ ጭላዳ ዝንጀሮችን
አየን ቀደም አይታችሁስ ነበር አሁን ደግሞ ጭንቋኒት የሚባል የመጀመሪያው ገና ወደ ፓርኩ ስንገባ የመጀመሪያው ላንድስኬፕ ቪው ያለው ይሄኛው ነው ጭንቋኒት ይባላል ጭንቋኒት የተባለበት ምክንያት እርግጠኛ አይደለም ከአካባቢው ሰው ተጠይቀና መልሽ ይነግራቸዋል ያሃዲቃ መንገድ ወክ እናደርገው ሃዲቃ የምረን ስንደግም سنመለስም ነው ወይስ አይ ስንሄድ ስንመጣ ያሃዲቃ እዚ አልቲቲዩድ ያሃዲቃ ማለት የአዲስ አበባ አንድ ሰዓት ነው አልቲቲዩድ ሶል ቶሎ እንደክምሻ ኦኬ ኦኬ ይቅስ ያል ያረፍን ትፋሻችን ይሰብስብ እንሄዳለን ኦኬ ምንድነው ያለው ማለት ነው ከሃዲቃ በኋላ ዋተርፎል አይደል ዋተርፎል አለ ከ500 በላይ ሜትር ወርታችን የሚወርደው ኦኬ ክረምት ላይ በጣም ደስ ይላል አሁን ግን ክረምት ባይሆን አለ ክረምት ላይ ይበዛል ነው? አዎ። እንዴት ነው ግን ቱሪስት ምናምን እዚህ? ቲ አሁን ባለው ወቅታዊነት ነው እንጂ ኮሮናው ምናምን ጥሩ ነው። በጣም ብዙ ቱሪስት ነው አመጣ? አዎ። የኛ እዚሁ ፎሬነርስ ነው ወይስ? ፎሬነርስ 10% ይመጣል። አረ ባክ 10% ነጮች ናቸው ቆጭ። ከፓርኩ እንዳል ትልቁ የቱሪስት የሚመጣው እዚህ ነው። ኦኬ። እዚሁ ሀገራችን ተቀምጠን እኮ ብዙ ቦታ ማናያቸው ቦታዎች አሉ። እና ስሚን አንዲ ወክስታር ጌት ታውቅሽ? አየሩ እንትን ስለሆነ ያረፍሽም ትጁ። አዎ ደሞ ቀዝቀዝም ስለሚል ላንድስኬፑን በጣም ስለሚያምር ያን ያህል የሚታወቀ አይመስለኝም። 6 ሰዓት ግን በጣም ብዙ ነው። ሙሉ ቀን እኮ ነው። ቀዝቀዝ አንድ 30 ደቂቃ ያረፍሽ አንድ ሰዓት ያረፍሽ። ኦኬ። ግን በየሰዓቱ የተለያየ ላንድስኬፕ ያይሽም ትጁ። ኦኬ። ለ6 ቀን። ኦኬ። ያው ራስ አናቀው አንድ 20 ደቂቃ ሊሆን አዎ ኦኬ ዩ ላንድስኬፕ ዋው በጣም ነው የሚያምረው በጣም ነው የሚያምረው በጣም ነው የሚያምረው Oh my god. Yes. Wow. Let's finish it. Okay. Let's finish it. Let's finish it. Let's finish it. ወይ ወደዚህ ሲታይ ግን ተስፈራ ተጠንቀቂነ ድንጋዩን እዚህሻ ጀምባር ፏፏቴ በአፍሪካ አሉ ከሚባሉ ፏፏቴዎች ውስጥ የሚመደብ ሲሆን ወደ 530 ሜትር ነው። ይህ ፏፏቴ ከመልካ ምድሩ ጋር ለቦታው የተለየ ገጽታ ይሰጣል። ጀምባር ፏፏቴ በበጋ ጊዜ የውሃ ፍሰቱ ሲቀንስ በክረምት ጊዜ ደግሞ ፍሰቱ ይጨምራል። ይህ ፏፏቴ ወደ ዛሬም ወደሚባል አገር ሄዶ ከዛ ወደ ተከዜ የሚፈስ ፏፏቴ ነው። ቅድም እንደነገርኩሽ ጅምባሮ የሚባለው ይሄ ነው ዋተርፎል በጣም ነው የሚያምረው 530 ሜትር ነው ወርታችን የሚወርደው ከሚጀምርበት እስከ ታች የሚያርፍበት ድረስ ማለት ነው እዚህ ጋር ነው እና ክረምት ላይ በጣም ይሞላል በጣም ያምራል አሁን ምንም የለውም አይ ቲንክ በጋ ስለሆነ ነው መሰለኝ በጣም ትንሽዬ የምትፈስ ነገር አለች ግድ ያ የሚፈስበት ነው ያንን ያክል ፏፏቴ ይፈሳል ይፈሳል አው በረ ይወርዳል ኦኬ ወዴት ነው አሁን ከዚህ ፈሶ መጨረሻ ወዴት ነው ወዴት ነው ወደ ተከዜ ይገባል ተከዜ ከዚህ ትልቁ ወንዝ አለ ኢትዮጵያ ወደ ተከዜ ይገባል በቃ እዛው ተከዜ ነው የሚቀረው ነው ወደዚህ አርገን ስለታችሁን ለማይት ሞክር በጣም የሚያምር ይመስለኛል ግን ሲበዛ አሁን በጋ ላይ ስለመጣን ብዙም ያለውም ግን እንደሰማሁት ከሆነ ቅድም በጣም እንደ ጥጥ ነው ሁላ የሚወርደው አይደል ክረምት ላይ ውሃው በጣም ስለሚበዛ ቆይሽ ራስዎ የሚፈስበት አይሽ አዎ የሚፈስበት ራስዎ ይችላል እዚህ ጋር ማለት ያ አሁን ደረቅ ብሏል እሺ ከዚህ ጋር በደንብ ጥልቅ ያለ ነው
ስለዚህ አንተ ተከዜ ቀርቶ ከዛ ወደ ተከዜ ገባና ከተከዜ ደግሞ ወደ ተከዜ የኤሌክትሪክ ግድብ ወደዛ ወደ ግድብ ይገባል። ወደ ግድብ ይገባል። ግድብ የሚጠቀሙት የተከዜ ወንዝ ኤሌክትሪክ ማመንጫ ማለት ነው። ኦኬ። ፋብሪካ ምናምንም ይጣቀሙበታል አጥክሰብቻለሁ መሰለኝ አይደል? ወደ ወልቃይት ስኳር ፋብሪካ አለ። ብዙ ቦታ ነው የሚገባው ተከዜ ላይ ከገባ በኋላ። ኦኬ። ያ እኛ በደንብ ውሃውን እናየዋለን ግን ለእናንተ አይ ቲንክ ብዙም ይታያ አይመስለኝም። ትንሽዬ ፏፏቴ ነገር ትታየናለች። ፏፏቴው ራሱ እንዴት የሚወርድበት ይታያል? የሚወርድበት ጠቆር ያለው ፓርት ፏፏቴው የሚወርድበት ነው። ይሄ በደንብ ውሃ ሲኖረው ክረምት ጊዜ ማለት ነው የሚወርድበት ነው። ቅርጽ ሰርቶ መታየው ጠቆር ብሎ በጣም ነው ደስ የሚለው። ግን ኡፍ ፒስፉል የሆነ ቦታ ነው በቃ። ፀሐዩን ስታዩት አየሩ ቀላል እንዳይመስላችሁ ይቀዘቅዛል በጣም። ይወኩል በስኳር ምጣ ዋው ዛፎቹን ያያቸው። ቆይ በደንብ ዙም አድርጌ ላሳያችሁ። እንዴ ጥጥ አይመስልም ይሄ ተፈተለ ነገር። ተክልም አይመስልም ጭራሽ። ዋው በጣም ነው የሚያምረው። አዚዝ ያስ እሱ ነው ጫፉ? አዎ ነው። እዛ አካባቢ ለመምጣት ካሰባችሁ መቼም ይሄን ፕሮግራም ካያችሁት በኋላ ትመጣላችሁ እርግጠኛ ነኝ። በደንብ የሚሞቅ ልብስ ይዛችሁ ነው። ጨነቅ የሚለውን ካምፕሳይት ነው ያለ ነው። ሶ ዩ ካን ሲ 360 ታያለሽ። በጣም ነው የሚያምረው። እሜት ጎጎ ትባላለች እዛ ጋር ያለችው። እሜት ጎጎ እሜት ጎጎ ምንድነው? የጋራዋ ስም ነች። ኦ የጋራዋ ስም። ኦኬ። ዋው በጣም ነው የሚያምረው። በጣም ሶ በግር 6 ቀን ትራኪንግ ሰራ በዚህ አድርገን የምንሄደው። የምራ ተራራውን እንትን አለው መንገድ አለው ግን ያው ቀስ ያን እየወረድን የምንሄደው። ኦኬ። እና ዋሊያዎቹ እድለኛ እኮ እዚህ ውስጥ ነው የሚያድሩት ልናያቸው እንችላለን። እዚህ አካባቢ ነው የሚገኙት ዋሊያዎቹ። አሁን በፎቶ በፊልም በምን ታስረጂው መጥሽ ካላየሹ መታችሁ እዩት ያለ ምንም በፎቶ ኤክስፕሌን የሚደረግ አይደለም። ከባድ ነው። እኛ በተቻለን መጠን ልናሳያችሁ እንችላለን። ምንም ሰው አለ እርሽ መብራት የለ ውሃ የለም ይል ይህ ላንድስኬፕ ያዩ እርሽ። በነገራችን ላይ አንድ ያስተዋልኩት ነገር ተራራውን እንዳለ እያዝን ስንመጣ መሀል ተራራ ላይ ቤት አለ ይኖራሉ። እድለኞች ናቸው በጣም። ከፍታውስ እንዴት ነው ዛዚያ? እሜት ጎጎ 3900 አካባቢ ነው። እናትዬ ወደ 3200 አካባቢ ነው። ቅድም ዋተርፎል ባየንበት በግር ገብተሽ በዚህ ተወጫለሽ ሁለት ቀን ባድረሽ ምን በእናትዬ በሚባለው ማለት ነው። በጣም ያምራል እስኪም ጥግ ጥጉን ስታየው። ኦኬ። ይሄ ቁልቁለቱን ይዘሽ ሙ ታች ድረስ ወደ አድርቀ ደሞ በግር ትራኪንግ ይሰራል። በግራችን ተጉዛችሁታል? አዎ 6 ቀን አብታች በጣም ነው የሚያምር። ከላይ ወርታችሁም ያይሽ ስትመጪ ዋው በጣም ነው የሚያምረው። አይ ካን ኢማጂን። ሶ ዛሬ እዚህ ነው ካምፕ የምናደርገው። ከዚህ ጋር ዛሬ እዚህ ነው የምናድረው። ጧት ስትነሺ ሰርፕራይዝ ነው የምናየዋለን። በጣም እድለኞች ነን። ብርድ የለም ዛሬ። እንዴ ያለ ማለት እዚህ በጣም ይብርድ። አሁን አይ በጣም ይብርደኝ ነው። ከዚህ በላይ በጣም ይብርድ ነው። አዎ በጣም ክረምት ላይ ምናምን ክረምት ላይ በጣም በጣም ይብርዳል። በረዶም ይሰራል እንደዛ ስፓል ሰምቻለሁ። ኦኬ በጣም ነው የሚያምረው። አትክልቶቹ ዛፎቹ ማለት ነው ሌላ ቦታ ከምናያቸው በጣም የተለዩ ናቸው። አዎ ሰሚ ማውንቴን ጋር የተመሳሰሉ አሉ የሚበቅሉ። እነዚያው ጅብራ ምናቸው መንገድ ላይ ስንመጣ ናቸው ሰሚ ማውንቴን ላይ ይበቅላል። ኦኬ። ጨነቅ 3600 ሜትር በቡሃይትና በእመት ጎጎ መሀል የምትገኝ ናት። አሁን ድንኳናችንን ሰርተን እዚሁ ፀሐይ ወደምትጠልቅበት ቦታ ተጉዘን መጥተናል። ድንኳናችንን እንዘረጋና እዚህ እናድራለን ማለት ነው።
ጉዟችንንም ትንሽ ቢደክመንም ፀሐይ ስትጠልቅ ለማየት የበለጠ ጓግተናል። እዚህ ቦታ ላይ ፀሐይን ስትጠልቅ ማየት ለቦታው የምትሰጠውን ውበት ስናስብ ስላላስቻለን ጉዞ አድካሚ ቢሆን ይህንንማ ሳናይ አንተኛም ብለን መጣ። ምናድርበት ቦታ ደርሰናል። ድንኳናችን ጋ ፋይናሊ እንዲህ ለማንኛውም መሀል ላይ ትንሽ እንዳይበርድሽ ግራናቀ ድንኳን አለ መመርጣ ማታ ሊቀዘቅዝ ይችላል። ደሳይልም እዚህ ማደር በእናት በጣም ነው ግን ይደከመኝ። በዚህ አንተ አልደከመ ለምን ያው አለ ነገር አለ ያ እንትን ያለ የምጠንደው የነቀው መጣ ያ ራበኝ ደከመኝ በጣም በጣም አሪፍ። በቃ ገብቻለሁ እኔ ንገሩኝ ራስ ይደርስ እንጠራሻለን። በዚህ ብርድ ውስጥ ትኩስ ሾርባ የምሰራ አረ በጣም ያስፈልጋል የሌለና የሚቀዘቅዘው Thank you Zazie. You're welcome. እሺ ሁለተኛ ዙር ጠጋ ሁለተኛ እሺ የበረደ ሁለተኛ ጠጋ ሳናችሁ ይዛችሁ ሶስተኛ ጠጋ ቆንጆ ሾርባ ነው በጣም አይ ይባላል ሼፋችን። እሺ ይሄኛው ሽሮ ባሳ ይታሸናል። እሺ ባሳ ታሽቶ ተጠብሶ ኦንሊ ሰሚን ጨነቅ ላይ ባይ ሼፍ አዩ አዩ በጣም ሆነት ቴንክ ዩ። እሺ ይሄ ዶሮ ቅቅለው አትክልቲ እዚህ ደግሞ ራይዝ አለ። አዲስ አበባ ራሱ እንደዚያን በላም እንኳን እዚህ ድረስ መጣን ሰው ምግብ ሲወጣ ዲዛይን ማድረግ አለብሽ። ልክ እንደ ዲዛይን ዝም ብለ ቦክ ካረክሽም እንትላይ ወንሽ ታ ዲ እንደ ነበራቱ በጣም ቆንጆ ነበር። አዚዜ ናይስ ሾርባው ምናምን ሙቀት ሰጠ በጣም። አዩ እናመሰግናለን ቆንጆ ድራት ነበር። ጋይስ ሁላችሁ ደህና ደሩ። ጧት 11 ሰዓት ተነክተን ያው ሰንራይዝ ስለምናይ አሁን በጊዜ ገብታ ደንተኛ ነው። አሁን ራስ ኮኮቦቹ ላይ በጣም ያምራሉ። ጨለማ ስለሆነ በደንብ ይታያል። እንደዚህ ሃይ አልቲቲዩድ ላይ ኮኮቦቹን በደንብ ታያቸዋለሽ። ኦኬ ስለዚህ ወደ ድንኳናችን ሄደን ድንኳን ሄድና እንትን ብለሽ ቼንጅሽ ነው ቼንጅሽ። አዚዞ እየመጣ ነው? አዎ ነውት ይቻች ጫረቃው ኮምት ሰለ በጣም ነው የሚያምረው። ጫረቃው እንዴት እንደምታመር ሰውኛ ድንኳንስ ምንተኛል ስካውቶቹ እዚህ ውጭ ላይ ምንተኙት ይወልሽ አረ ዛፍ ስሩነት። አሁን ደው ብርድ ሰዓት አይደል? ብርድ ሰዓት ላይ እጅሽ ለዚህ ማዛች በጣም ይበርዳል። ቼ ክረምት ላይ አሰብኩት ስካውቶች ደግሞ ይወልሽ እዛ አይሽ ከድንኳኑ ውጭ ላይ እዚህ ላይ ምንተኙት ያመረ ነው ዛፍ ስሩነት። ወይኔ በብርዱስ እንዴ አይገርምሽ እዛ ካብ ይችላል። ኦኬ እና እነሱ ስተኛ ድንኳኑ ስነን ስሊፒ ባግ ለብሰ ምናን በረደንላል ሰው ማይችለው ነገር የለም። አይ ነው በጣም ይቻል ከሆነ ይብርድም ይቻላል። ሰላም ናችሁ? ሰላም ናችሁ? እንዴት ነው ብርዱ? ለምዳችሁታል? አይውልሽ አሁን አንቺ አስነን ሰላም ደሩ። አዚዜ ጧት ስንት ሰዓት? 12 ሰዓት 12 ሰዓት። እሺ እሷ መብራት አንቺ ጋር ጋር ከፈለግሻል? አዎ እሺ። ለማንኛ ቻው ደና ደና ደራ አዚዜ ደና ደሩ። ጧት ሰንራይዝ ላይ እንገናኝ። በቃ አፍተር ሎንግ ዴይ ልተኛ ነው ፋይናሊ። በጣም ደክሞኛል።